ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ እንግዲህ ትናንት ወዳ እንዳሳየዋችሁ ሊጤን አሁን እያወካሁ ነው የምገኘው። የሁለት ካፕ ዱቄት አድርጌ ከዛ እርሾዬን ጨምሬያለሁ እንደምታዩት። ከዛ ደግሞ እንደማሳያችሁ በዚህ ተልባ የተፈጨ ተልባ ማለት ነው፣ ግማሽ አርግ ያለው እንግዲህ። ከዚህ ባይበልጥ ጥሩ ነው፣ ቅልጥልጥ ማለት ነገር ባህሪ ስላለው እንዳይ በጣም እንዳይ እንትን እንዳይልብን ይህን የሚያክል ተልባ ብንጠቀም ጥሩ ነው። ዱቄቴንም በዚህ ባያችሁት እቃ ሁለት ነው የተጠቀምኩት፣ ነፍቼው አዘጋጅቼው ወደ እናንተ ስላቀረብኩ ነው። እዚህ ጋር ደግሞ እንደምታዩት ተልባ አለኝ። ተልባው ተፈጭቶ የተዘጋጀ ነው። ቤቴ ውስጥ ራሴ ነኝ ያዘጋጀሁት። እሱን አንድ ማንኪያ ጨምራለሁ፣ እንደዚህ አንድ ሾርባ ማንኪያ። ከዛ በመቀጠል እንግዲህ የሚሆነው እነዚህን ውህዶች አቀላቅላለሁ ማለት ነው። እና እናንተ እንግዲህ ከዚህ በላይም እንትን የምትፈልጉ ከሆነ ምንድን ነው አብሽ መጨመር የምትፈልጉ ከሆነ መጨመር ትችላላችሁ። እኔ ግን ከዚህ በላይ አልፈልግም። ዱቄቴም እንደምታዩት ትንሽ ስለሆነች አራት ካፕ ማለት ነው፣ ሁለት ሁለት ካፕ በሚይዘው ስለሆነ ሁለት ሁለት ካፕ በሚይዘው ስለሆነ ሁለት እንትን ነው ያረኩት ማለት ነው። በዛ በዚህ አሁን ውሃን በሰፈርኩበት ሁለት ነው ያረኩት። ስለዚህ እናንተ በዛ መጠን እየጨመራችሁ እየቀነሳችሁ መሄድ ትችላላችሁ። አሁን እንዳያችሁኝ አንድ ውሃ አስገብቻለሁኝ፣ አንድ ካፕ ውሃ ማለት ነው። ይሄ ቱ ካፕ በሚይዘው አንድ ሙሉ አስገብቻለሁኝ ማለት ነው። በዚህ በምታዩት መስፈሪያ አንድ እያስገባሁ ነው። ስለዚህ ስላልበቃኝ አሁን እጨምራለሁ ውሃ ማለት ነው። ሌላ ተጨማሪ ውሃ እጨምራለሁ። አሁን እንደምታዩት ሌላ ተጨማሪ ሁለተኛ ሰፍሬ እንደገና ሁለተኛ ተጠቅም ያለሁኝ። በእጃችሁ መጠቀም ትችላላችሁ። እኔ ግን ምንም ስላልታየኝ ትንሽ ለመቀላቀል ስለሆነ የምፈልገው ሊጡና ቅም እነዚህ ውህዶቹ አንድ ላይ እንዲዋሃዱ ስለሆነ የፈለግኩት ተልባውን፣ አብሹን፣ ዱቄቱን በዚህ አይነት ሁኔታ ላይ በሁለት ካፕ ውሃ አቀላቅላለሁ ማለት ነው። ሌላ ውሃ አልጨመርኩም። እርሾ የነበረ ሁለት ካፕ ውሃ ጨምር ያለሁኝ። ስለዚህ በዚህ መጠን ይሄን በሁለቱ ሁለት መስፈሪያ እንደተጠቀምኩኝ ይሄ በቃኝ ማለት ነው። ከዛ ወደ መፍጫዬ፣ የእጅ መፍጫ ካላችሁ እዚሁ ላይ ብሌንድ ማድረግ ትችላላችሁ። እኔ ግን በዚህኛው መልኩ በጣም ስለተመቸኝ ነው። እዚህ ላይ ውሃዬን አረጋለሁኝ እዚሁ እያቀጠንኩኝ ማለት ነው። ግማሽ ሊጥ ካረኩኝ ግማሽ ውሃ ጨምርና ግማሽ ሊጥ ካረኩኝ ግማሽ ውሃ አረግና እንደዚህ እያረኩኝ አብሬ ብሌንድ አረገዋለሁ ማለት ነው። ስለዚህ እናንተ እንደዚህ እያረጋችሁ የሚበቃውን መጠን ያክል ከዚህ በኋላ ውሃ ስለማንጨምር ውሃውንም እንዲች እየመጠንን ራሳችን ማድረግ አለብን ማለት ነው። የተጠቀምኩት ውሃ የፀሐይ ውሃ የምንለው አይነት ቴምፕሬቸር ያለው ውሃ ነው። መሞቅም የለበትም መቀዝቀዝም የለበትም። ስለዚህ እንደዛ እያረኩ እየፈጨሁኝ ይውላችሁ። አሁን ትንሽ ወፈር ብሎብኛል። ከዚህ በሚቀጥለውን እንትን ስል ትንሽ ቀጠን አረገዋለሁ ማለት ነው። እቃችሁ ደግሞ ደረቅና በደንብ እንትን ያለ መሆን አለበት። ጥብጥብ አድርጌ አድርቄ ያስቀመጥኩት እቃ ላይ ነው የጨመርኩት የፈጨሁትን ሊጥ። ስለዚህ አሁንም እንደዚሁ ሁለት ማንኪያ ከግማሽ ካረኩኝ በኋላ እንደዚህ እያረኩኝ እንትን እላለሁ ማለት ነው። ውሃ እንደገና ደግሞ ግማሽ እጨምራለሁኝ። እንደዛ በማድረግ እንግዲህ ሊጣችሁን በሙሉ እንደዚህ በእንደዚህ አይነት ሁኔታ ትፈጫላችሁ ማለት ነው። ውሃው አንድ አይነት ውሃ መሆን አለበት። መቀዝቀዝም የለበትም መሀትም በጣም ሙቅም መሆን የለበትም። ስለዚህ በዛ አይነት ሁኔታ እንትን እያለን እየፈጨን እንሄዳለን። ስንፈጭ ደግሞ በደንብ እንፍጨው፣ ላይክ በደንብ ፍጭት ኮረፊያት እስከሚያወጣ ድረስ በደንብ እንፍጨው። ምክንያቱም እሱ ነው አይን እንዲያወጣ ሞር የሚረዳን። እንደገና ደግሞ ተልባውም በጣም ያልደቀቅም ከሆነ እዚህ ሞር ይደቃል፣ ይዋሃዳል ተልባውና ዱቄቱ ማለት ነው። እና እንደዚህ እያረግን በማዋሃድ ሁሉንም እየፈጨን ወደ እቃችን እናስገባለን ማለት ነው። ይሄ እንጀራ በጣም የሚገርማችሁ አብሹ ከበዛ ትንሽ ወዛማ የመሆን በጣም ቅልጥ የማለት ባህሪ ስላለው አብሹን በጣምም አታብዙት። እኔ ባሳየኋችሁ መጠን ተጠቀሙ። ደግሞ አይ ብዙም አብሽ አንፈልግም የምትሉ ከሆነ ማሳነስም ትችላላችሁ፣ ችግር የለውም። ብቻ ግን ከዚህ በላይ አይብዛ ማለት ነው። ከበዛ ግን በጣም ቅባቱ ይበዛና ከምጣዱ ማውጣት ላትችሉ ትችላላችሁ። እሱን ያየሁት ነገር ልዩነቱ ማለት ነው። አሁን ከላስት ዊኩ እንጀራ የአሁኑ ሞር ቅባት በዝቶበታል፣ ምክንያቱም ትንሽ ተልባውን ስላበዛውት ማለት ነው። እና የላስት ዊኩ ትንሽ ተልባው አነስ ያለ ነበረ። አሁንም እንደዚህ የተረፈኝን ሊጥ ወደ መፍጫ እያስገባሁኝ እቃዬንም
ከዛ እቃዬን አሁን እንደዚህ አለቅልቄ ያለቀለቅኩትን ውሃ ወደ እንትኑ ጨምራለሁ ማለት ነው። ወደ መፍጫው ጨምርና በዛ ፈጫለሁኝ ማለት ነው። ከዛ እንደዚህ ያረግን በደንብ ከፈጨን በኋላ ሳየው ሊጤ ሳየው ትንሽ የወፈረ መስሎ ስለታየኝ ምን አሰብኩኝ፣ ይሄኛውን ትንሽ ከቀነስኩ ስለሞላሁት ማለት ነው። ከዚህ ትንሽ ወሰድኩኝና ትንሽ ውሃ ጨምሬ ፈጭቼ ትንሽ እንዲቀጥን አረኩት ማለት ነው። ምክንያቱም ተልባውም ለድለድ ማለት ባህሪ ስላለው እንደምታዩት አይኑ በቃ ፍትፍት መስሎ እንደዚህ እንትን እስከሚል ድረስ በቃ ራሱ ይኩረፈረፋል ስንፈጨው ማለት ነው። ከዛ ከዚህ በኋላ ውሃ ስለማንጨምር የአሁን ነው በቃ አቅጥኜ በደንብ ምናምን አስተካክዬ ማስቀመጥ ያለብኝ። ስለዚህ ምን አሰብኩኝ፣ ትንሽዬ ሊጥ ወሰድኩኝና እንዳልኳችሁ ትንሽ ውሃ ጨምሬ አብሬ ብሌንድ አደረግኩኝና ጨመርኩበት ማለት ነው። ከዛ ይሄኛውን ልክ እንደዚህ ካቀላቀልኩኝ በኋላ አብሬ እንደምታዩት ኩርፍርፍ ሲል እንትንላለው ማለት ነው። እንደዚህ ኩርፍርፍ ሲል በቃ ጨረስኩኝ ማለት ነው። ስለዚህ ይሄን እንደዚህ ካረኩኝ በኋላ ከዛ እንደምታዩት የኔ እቃ በጣም እንትን ስለሆነ የሚነፍስበት ስለሆነ እንዳይነፍስብኝ ከስር በፕላስቲክ ራፕ ከሸፈንኩኝ በኋላ ማለት ነው እቃዬን። ከዛ ክዳኑን ከደንኩኝና ከዛ ደግሞ ፎይል አደረግኩበት። ያን ያደረግኩት ለምንድን ነው? ንፋስ እንዳያስገባብኝ ነው። ምክንያቱም እቃዬ ንፋስ የሚያስገባ ስለሆነ ማለት ነው። ከዛ እንደዚህ ሽፍንፍን አርጋችሁ በስነ ስርዓት ቁጭ ታደርጋላችሁ። አንዴ ላሳያችሁ ብዬ ነው ቅድም ሳላሳያችሁ ስለሸፈንኩት። እንደምታዩት አሁን እዚህ ጋር እቃዬን ከውስጥ ፕላስቲክ ራፕ አድርጌበታል፣ ምግብ የምናሽግበትን ማለት ነው። ከዛ አሁን ይሄ ኔክስት ዴይ ነው ጠዋት ላይ ማለት ነው። ይሄው እንዳያችሁት እቃዬን ራፑን ያንን ፎይሉን ካነሳ በኋላ እንትኔን ሳነሳ እንደዚህ ኩርፍርፍ ብሎ አድሮ አገኘሁት። እንደምታዩት እንደዚህ ነው በቃ ፍትፍት የሆነ እንደዚህ አይኑ ሁሉ በቃ ውሃው ልነግራችሁ አልችልም። እንደዚህ ሆኖ ነው የሚያድረው ጠዋት ላይ ማለት ነው። ከዛ ያንን እንደዚህ የተዝረከረከውን ነገር ጽድት ታረጋለሁ ማለት ነው። እንግዲህ ውሃ ካስነካንበት ሊበላሽብን ስለሚችል ሊጣችን በደረቅ ሶፍት ነገር ወይ በጨርቅ ነገር ባላችሁ ነገር እንዲህ ጽድት ካረግን በኋላ ይሄን ምክንያቱም አሁን ውሃ እጃችን ነከተን እንትን ስናደርግ እጃችን ድሬፕ ውሃው እንትን ይላል፣ ይንጠባጠብበታል፣ እዛና ሊያበላሽብን ይችላል። ለዛ ነው በሶፍት የጠረኩት። ስለዚህ እንደዛ ካረግን በኋላ ውሃም ስለማልጨምር ያለኝንም ውሃ ይሄ የጠለለውን ውሃ ማጥለል ስለማልፈልግ ምን አረኩኝ፣ አብሬ በጣም አቀላቅለዋለሁ ማለት ነው። በደንብ እጄ ሳያቋርጥ ከስር ያለውን ሊጥና ከላይ የጠለለውን ውሃ በእንደዚህ አይነት ሁኔታ አቀላቅላለሁኝ። እንደምታዩት አሁን አይኑ አያችሁት አይደል? ሊጡ ራሱ በቃ ይናገራል፣ ለመጋገር ዝግጁ እንደሆነ ይነግራችኋል ማለት ነው ራሱ ሊጡ። ስለዚህ ልክ በእንደዚህ አይነት ሁኔታ ካቀላቀላችሁ በኋላ አሁን እንደዚህ እንደምታዩት ይሄ እንግዲህ ካፕ፣ ይሄ መጋገሪያ ቃይም ነው፣ ዱቄት መስፈሪያም ነው፣ ሁሉ ነገሬ ነው፣ ውሃ ማቅረብ መለኪያዬ ነው። እንደዛ ካረኩኝ በኋላ ወደዚህ ወደ መጋገሪያ ቃዬ በደንብ ሚክስ ካረኩኝ በኋላ በእንደዚህ አይነት ሁኔታ ሰፍሬ ቀይ መጋገሪያ ቃዬ ላይ አድርጌ ያለው ምጣዴ በጣም በቃ ሰምታለች። አሁን ደህና ነው ብዬ ስላሰብኩኝ 450 ላይ ነው ያረኩት እሳቱን፣ እንደምታዩት መጠኑን። ስለዚህ እንደዚህ አድርጌ ጋግራለሁ ማለት ነው። እንግዲህ አገጋገሬን አይታችሁ እንዳትስቁ፣ ጎበዝ አይደለሁም ግን ያው ከምንም ይሻላል መቼም፣ እና ያው እየሞከርኩ ነው። እና ይሄን እንደዚህ አድርጌ ለሁለተኛ እንጀራዬ ደግሞ ዝግጁ አረጋለሁ ማለት ነው። እስቲ እንግዲህ አብረን እንጀራው ምን እንደሚመስል እናያለን። እንግዲህ እንደምታዩት አይን እያወጣ ነው። በጣም አሪፍ እንጀራ ነው፣ ግን ትንሽ ምጣዴ በጣም አልሰማች መሰል። እንደዚህ ደግሞ ይሄ ደግሞ መጋ ማውጫ እዛም እንጀራ ማስቀምጥበት እቃዬ ነው። ፕላስቲክ የለኝም፣ ያ እንጀራ ፕላስቲክ ስለሌለኝ አንድ ጓደኛዬ እንደዚህ አድርጋ ይሄን ቴክኒክ ስትጠቀም ስላየኋት በምግብ ራፕ በምናደርግበት ፕላስቲክ ያለንን እቃ እንደዚህ መሸፈን እንችላለን። ስንጨርስ እንጀራችን ሲያልቅ አንስተን ጣል ለማድረግ ነው። ማጠብም ምናምን ኮተት ምናምን አያስፈልግም ማለት ነው። እና እንጀራዬ እንደምታዩት ይሄን ይመስላል። በጣም አሪፍ እንጀራ ወጥቶልኛል እና በጣም ለስላሳ እንጀራ ነው እንደምታዩት። ስለዚህ ይሄን የመሰለ እንጀራ በአንድ ቀን ውስጥ ጋግረን እንበላለን ማለት ነው።
እንግዲህ እንደዚህ ያያለን አይኖ በጣም እንደምትወዱት ላይፋችሁን ቀለል የሚያደርግ ሪሲፒ ነው ይሄ ሰርታችሁ እናንተም በየቤታችሁ ሞክሩት በጣም ተወዱታላችሁ በያስባለሁኝ ሰዓት ሲበዛባችሁ ደግሞ በመቀነስና በመጨመር እንት ማለት ትችላላችሁ ይሄን እንግዲህ አዲስ መጣት ስለሆነ 400 ላይ አረጋትና በጣም ስትግል ደግሞ ቀንሰዋለሁ ማለት ነው እዛ እንደዚህ ያረግን ያሳፋን የከደንን እንጀራችንን ሁሉንም እናወጣለን ማለት ነው እንግዲህ ሌላ ነገር ደግሞ ይጀላችሁ በሌላ ጊዜ ሐሪፍ ነገር ሐሪፍ ሙከራ ይጀላችሁ መጣለሁኝ ኦ ሳልነግራችሁ ያለፍኩት ነገር ምን አይነት ጤፍ እንደተጠቀምኩ ለምትፈልጉ ሰዎች የተጠቀምኩት ጤፍ የእንትን ነው የመርካቶ ጤፍ ይባላል እና ሌላ ደግሞ ሳላነሳ ያለፍኩት ውሃው የፀሐይ ውሃ የምንለው አይነት ቴምፕሬቸር እንድትጠቀሙ ሙቅ ወይም ቀዝቃዛ እንዳታረጉ እና ማንኛውንም ያላችሁን ጤፍ መጠቀም ትችላላችሁ ግን እኔ የተጠቀምኩት መርካቶ ጤፍ ነው ማለት ነው እና ይሄን ይመስላል ስለተከታተላችሁኝ በጣም አመሰግናለሁ በጣም ተወዱታላችሁ ብዬ አስባለሁ በሚቀጥለው